ማለት ነው። አንቺ ጀግና ሴት ነሽ። የሴት በላይ ብዬሻለሁ። እኔ ወንድም አያክልሽም አንቺን ማለት ነው። ከምንም በላይ ወንድም አያክልሽም። ጀግና ሴት ነሽ እና ዝም በያቸው፣ አትስሚያቸው ልሻለሁ። ተንቢ እህቴ ደግሞ አብሽሪ፣ አትስሚያቸው እነዚህን ሰዎች፣ ንቀሽ ለፊያቸው። አውቃለሁ ጠንካራ ልጅ ነሽ፣ ምንም አይመስልሽም። በሰዓቱ ስሜታዊ ልኮኔ ትችያለሽ፣ ልታለቅሽ ትችያለሽ። አሁን ደግሞ በሰው ሀገር ስለህርሽ ወንድ ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የመጣሁበት ጉዳይ ምንድን ነው? ስለ ተንቢ ትንሽ የተሰማኝን ስሜት ለመናገር ነው የመጣሁት። እኔም ሰው ነኝና ይሰማኛል። ከምንም በላይ ስታለቅስ፣ እውነት ለመናገር አብሬ ነው ያለቀስኩት ማለት ነው። ስንት አይነት ሰዎች እንዳለን እኔ አላቅም። ኢትዮጵያ በምን አይነት ሰዎች ተከባ እንዳለች እኔ በጣም ይከብዳል። አሁን ይች ልጅ ምንድን ነው ያጠፋችው? እስኪ ሴቲቱ ልጅ እንደ ወንድ ከውራጌ ተነስታ ወሎ ሄዳ የሚያለቅሱትን እንባ ስላበሰች ነው እንዴ የምትሰደበው? ለምንድን ነው የምትሰደበው? ለምንድን ነው የምትሰድቧት? ምን አደረገች? እኔ ምን አላውቅም። ምን አይነት ሁነን እንደምንኖርላችሁ፣ ጥሩ ስንሰራ ስድብ፣ መጥፎ ስንሰራ ስድብ፣ ለሁሉም ስድብ ነው። እኔ ለስድብ ብቻ የተሰሩ ሰዎች አሉ ብዬ ነው ማምነው፣ ሀቂቃ ማለት ነው። ለስድብ ብቻ ነው እንትናቸው የተሰራው። ጥሩ ቢሰራም ስድብ ነው፣ መጥፎ ቢሰራም ስድብ። እኔ ምንድን ቢሰራላችሁ ነው የሚሻላችሁ? ግን አሁን ይቺ ልጅ ማንም የማያደርገውን ያደረገችው። ማን ነው ሴት ልጅ ሆና ከውራጌ ተነስታ ወሎ ሄዳ ምስኪንን እረዳለሁ ብላ የምታስብ ማናት? የመጀመሪያ አንደኛ የምላት የተንቤትብ ወይም ለምለም ማለት ነው። እዚህ ቦታ ተቀምጣችሁ እንኳን 15 ያረዳችሁ ሰዎች ናቸው የምትሳደቡት። አስር ብር ወይም 10 ሪያል እንኳን ያረዳችሁ ሰዎች ናቸው እሷን የምትሳደቡት። ምንም ለሰው ጣጣ የሌላችሁ፣ ሰው ቢሞት ጣጣ የሌላችሁ፣ ሰው ቢታመም ጣጣ የሌላችሁ ሰዎች ናችሁ እሷን የምትሳደቡት። ምክንያቱም ሰውን ሰው ቢረዳው ለእናንተ ምናችሁም አይደለማ። አታውቁማ፣ አትረዱማ። ይቺ ሴትዮ እዛ ቦታ ተነስታ ወሎ ስከድ በጣም ነው ደስ ያለኝ። ሀቂቃ በጣም በጣም ከምንም በላይ ነው እኔ ደስ ያለኝ። ለወገን ወገን ነው ደራሹ፣ ለሰው ልጅ ሰው ነው መድኃኒቱ። በዘር እየተከፋፈለች ነው ኢትዮጵያ ላይ እንደዚህ የሆነችው። እስበሳችን ከተዋደን፣ እስበሳችን ከተረዳዳን አገራችንም ተከብራ ትኖራለች። እንደዚህ ሙሲባ ነገር አይመጣብንም። ለውጩም ሰው መሻላ እየተባለ በእኛ ላይ ጥላት አይመጣብንም ነበረ ማለት ነው። ትንሽ አይዘገኝናችሁም? ያኔ ትንሽ አታፍሩም? ተሰቀን በሰው ሀገር እንኳን እያለን ኢትዮጵያ አስበሳችን እንደዚህ ስንባላ ተዋርዴን ተሳቀን እኮን ያለ ነው። አስበሳችን እንኳን አልፋቀር ብለን አስበሳችን ጦርነት የከፈት ነው። እኛው ራሳችን ሀሲድነታችን ነው። በዚህ ስንት እየተሳቀቅን ስንት እያፈርን ያለ ነው። አሁን ደግሞ ይቺ ሚስኪን ልጅ ሴቲቱ ልጅ ተነስታ እዛ ብቻዋን ሄዳ ሚስኪን ስለረዳች ብቻ ለምንድን ነው የምትሰደበው? ምን አጠፋች? የተሰጣት ነርጅ የተባለችውን ነው የምትረዳው። ሲቀጥል ደግሞ የተንቢን ያክል አንድ እውቀት ያለው ሰው የለም፣ ሀቂቃውን ስነግራችሁ ማለት ነው። በጣም ብስል ብልህ ልጅ ማለት የተንቢና ብልህ፣ ሁሉን ነገር አካል ትችልበታለች። ነገሩኝም አትልም፣ አስተምሮኝም አትልም። በራሷ የምትተማመን በራሷ ብቻ የምትጓዝ ልጅ ናት ማለት ነው። እና ለወጣት አረዳም ለዲካሞቹ ለባልቴቶቹ ና ልጅ ለያዙት ነው ለበሽተኞች ነው የምረዳው እኔ ለወጣት አረዳም ስላለች ብቻ መሰደብ አለባት? እውነቷን ነው። ወጣት ሰርቶ ይበላል። ግን እነዚህ ዲካሞች ባልቴቶቹ፣ ሽማግሌዎቹ፣ አራሶቹ፣ ልጅ ያቀፉት በሽተኞቹ ተነስተው ሰርተው ስለማይበሉ እነዚያ መቀደም አለባቸው ነው ያለችው። ሌላ ምን አለች? ለሁሉም ሰው አረዳም አላለችም። ለበሽተኞቹ ነው የምረዳው ለወጣት አስቀድሜ አልሰጥም። ትክክል ናት። መጀመሪያ የሚቀደመው ተቀድሞ ከተረፈ ደግሞ ለነዛ ይሰጣሉ ማለት ነው። ወጣቶቹ እራብን እንኳን መቋቋም ይችላሉ። አራሱ
ሶስቱ በሽተኞቹ መቋቋምም አይችሉም፣ ተፍለክልከው መብላት አይችሉም። ስለዚህ መቀደም ያለበት ለነሱ ነው ያለችው። በጣም ነው መገድፋት። ይሄ ሁሉም ሰው የሚገድፋት ነው። ምክንያቱም ለሁሉም ሰው አታደርስም። የላትማ፣ አልሰጣችኋትማ፣ አልረዳችሁማ። አፋችሁ ነው ዝም ብሎ የሚቅለበለበው። ብትረዷት አፋችሁ ክፉ ነገር ከሚናገር ይልቅ ይች ልጅ ከምታስከፏት ይልቅ ለሁሉም ሰው እንዲደረስ እንርዳት ብትሉ ይሄ ነበር ለእናንተ ሀገራችሁን ወዳድ ሀገር ወዳድ የሚባለው ይሄ ነው። ወገኑን ለወገኑ ደራሽ ማለት እንደዚህ ነው። አፋችሁ ክፉ ነገር ወጥቶ መርዝ ነገር ተናግራችሁ ይች ልጅ ከማስለቀስ ይልቅ እንርዳ፣ አዋጡ፣ 15 አዋጡ ብትሉ ይህ ነበር። ሁሉም ሰው ይዳረሳል፣ ለሷም አትሳቀቅም፣ ሁሉንም ሰው ታዳርሳለች ማለት ነው። እዛ ቦታ ላይ ሆናችሁ ስላላያችሁት እናንተ ሁሉንም ነገር ቀላል ይመስላችኋል። ቦታው ላይ የላችሁማ። የአረብ ሩዝ እየበላችሁ ቁጭ እያላችሁ ራብ ማታቁም ስቃይ ማታቁማ፣ አልቀመሳችሁማ። ከዛ ቦታ ላይ ተገንቶ ለአንዱ ረድቶ ለአንዱ መተው ምን ያክል ከባድ እንደሆነ ብታውቁ ኑሮ እንዲህ ይች ልጅ እንደዛ አትሏትም ነበር። ከባድ ነው፣ ለአንዱ ሰጥቶ ለአንዱ መተው በጣም ከባድ ከባድ ማለት ነው። ግን አማራጭ የለም። እንደምንም ብለው መቀደም ያለበትን ማስቀደም አለባቸው እነዚህ ሰዎች ማለት ነው። ይህንን ማድረጓ በጣም የምትደነቅ ልጅ ናት። የተንቢ ማለት ሁልጊዜም ተናግሬያለሁ፣ የተንቢ ማለት ለእኛ ተምሳሌት ናት። በሁሉም ነገሯ ለእኛ ተምሳሌት ናት። በጣም ጀግና ሴት ናት። ግን የቀናችሁ ሰዎች ናችሁ። እሷን እንዲሰማት ከምታደርገው ድርጊት እንድትቆጠብ ከዓላማዋ ዝቅ ብላ እንደናንተው ዝቃጭ እንድኮንላችሁ የምታደርጓት እናንተ ናችሁ። አይዞሽ ብትሏት ብትገድቧት ለሁሉም ሰው ትበጃለች። ለሁሉም ሰው ራሷ ብቻ አይደለም። አንድ ሰው ሲወጣ ወይም እውቀት ካለውና ወይም ገንዘብ ካለው ወይም የሆነ ነገር በቃ ከማንም በላይ ከሆነ ለሁሉም ሰው ጠቃሚ ነው። ለሀገሩም ጠቃሚ ነው፣ ለሰውም ጠቃሚ ነው፣ ለቤተሰብም ጠቃሚ ነው የሚሆን። ባትቀኑባት ከመቅናት ይልቅ ክፉ ነገር ከመናገር ይልቅ ብቀርቧት ለእናንተም ትጠቅማችሁ ነበረ። እስኪ ጥሩ ነገር እናስብ፣ ሀይር ነገር እናስብ። ጥሩ ነገር የሚሰሩትን ሰዎች እናድንቃቸው፣ አይዟችሁ ለነጎናቸው እንቁምላቸው። መጥፎ ነገር የሚሰሩትን ደግሞ እናጣጥላቸው፣ ይሄ ነገር ጥሩ አይደለም ተው እንበላቸው። እናንተ ምንድነው መጥፎ ነገር የሚሰሩትን ታመሰግናላችሁ፣ ጥሩ ነገር የሚሰሩትን ሰዎች ወዴታች ስላላችሁ ትሳደባላችሁ። ከዛ ከጥሩ ነገራቸው እንዲቆጠቡ ታደርጋላችሁ፣ እንዲተው ታደርጋላችሁ። ኢትዮጵያ ላይ መጥፎ ነገር ብቻ እንዲሰራ ነው እናንተ የምትፈልጉት። ሰው እስበሱ እንዲጋደል፣ እስበሱ ራብ እንዲተላለቅ፣ ፍቅር የሚባል በሀገር እንዲጠፋ ነው እናንተ አላማችሁ። ይሄ ነው ግን በተአምር ይሄ ደግሞ አይሳካላችሁም። ኢትዮጵያዊ ማለት እኔ በነዚህ በወሎ ህዝብ ላይ ያየሁበት ብዙ ነገር አለ። እውነትም ኢትዮጵያዊ እስበሳችን እንዋደድ ያለ የፍቅር አገር ናት። እውነትም አዛኝ ነው። እኔ የዛ ሀገር ነኝ፣ እኔ እንደዚህ ነው፣ እኔ ክልል እንደዛ ነው፣ እኔ አያገባኝም ሳይሉ በየክልሉ እየሄዱ ማሻ አላህ፣ አላህ ይጨምርላቸው፣ አላህ ጀዛቸውን ይክፈላቸው፣ እንባቸውን እያበሱላቸው ነው። ሁሉም ሰው እንደ እናንተኛ ምን አገባን ስለ ወሎ ህዝብ፣ እኔ ያለሁት ኦሮሞ፣ እኔ ያለሁት አሁን ሁሉም በዘር በሃይማኖት በምን ሳይገባ እጎናቸው ቁሞላቸዋል። እውነትም ፍቅር ሀገር ነው ኢትዮጵያ። በትንሽ ሰዎች ነው እየታመሰች ያለችው፣ በትንሽ ሰዎች ነው እየተነጀሰች ያለችው ኢትዮጵያ ማለት ነው። ብዙ ሰዎች አሏት፣ ብዙ ፍቅር የሆኑ ሰዎች አሏት። እኔ አላቅም ምን አይነት ዝቃጭ ሰዎች እንደሆናችሁ ማለት ነው። የተንቢ እህቴ ደግሞ አብሽሪ፣ አትስሚያቸው እነዚህን ሰዎች፣ ንቀሽ ለፊያቸው። አውቃለሁ ጠንካራ ልጅ ነሽ፣ ምንም አይመስልሽም። በሰዓቱ ስሜታዊ ልኮኒ ትችያለሽ፣ ልታለቅሽ ትችያለሽ። አሁን ደግሞ በሰው ሀገር ስለሄድሽ ጎንሽ ማንም ሰው ስለሌለ ልትከፊ ልታለቅሽ ትችያለሽ። ዝም ባያቸው። ታሪክ የማይሰራው ስራ ነው የምትሰሪው። ይህ ቪዲዮ ለታሪክ ይቀመጣልና የምታስታውሽበት
እኔ እኮ እንደዚህ እንደዚህ መጥቶ እኔ እንደዚህ አድርግ ያለው ብለሽ የምታስታውሽበት ቪዲዮሽን መለስ ብለሽ የምታይበት ታሪክ ነው የሰራሽው። ለእነዚህ ዝቅጥ ሰዎች ምንም ምላሽ አያስፈልጋቸውም፣ ምን ታሪክ ላቸውም አይገባም ማለት ነው። አንቺ ጀግና ሴት ነሽ፣ የሴት በላይ ብዬሻለሁ። እኔ ወንድም አያክልሽም አንቺን ማለት ነው። ከምንም በላይ ወንድም አያክልሽም፣ ጀግና ሴት ነሽ ነው። ዝም በያቸው፣ አትስሚያቸው ልሻለሁኝ። የኔ ውድ ጠንክሬ እርገታሽንም ቀጤ ባለን ካለን እንረዳሻለን፣ እርጅልን እንልሻለን፣ እንልክልሻለን። ከለለን ደግሞ እጎንሽ ሆነን እናበረታታሻለን። አብሽሪ፣ ብዙ አድናቂ ሰዎች አሉሽ። ለማንም ለማንም ለእንደነዚህ ያሉ ዝቃጮች ምላሽ አትስጭላቸው። መጣሁት ማለት ነው። ወሰላም አለይኩም። እንደዚህ መጥቶ እኔ እንደዚህ አድርግ ያለው ብለሽ የምታስታውሽበት ቪዲዮሽን መለስ ብለሽ የምታይበት ታሪክ ነው የሰራሽው። ለእነዚህ ዝቅጥ ሰዎች ምንም ምላሽ አያስፈልጋቸውም፣ ምን ታሪክ ላቸውም አይገባም ማለት ነው። አንቺ ጀግና ሴት ነሽ፣ የሴት በላይ ብዬሻለሁ። እኔ ወንድም አያክልሽም አንቺን ማለት ነው። ከምንም በላይ ወንድም አያክልሽም፣ ጀግና ሴት ነሽ እና ዝም በያቸው፣ አትስሚያቸው እልሻለሁኝ። የኔ ውድ ጠንክሬ እርገታሽንም ቀጤ ካለን ካለን እንረዳሻለን፣ እርጅልን እንልሻለን፣ እንልክልሻለን። ከለለን ደግሞ እጎንሽ ሆነን እናበረታታሻለን።